የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ኢትዮጵያ እያደረገ ላለው የሰብአዊ እርዳታ አስቸኳይ የገንዘብ ድጋፍ እንዲቀርብለት ጥያቄ አቅርቧል። አድማጮች፣ ከክልክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። ዩኒሴፍ ባለፈው ረቡዕ ባወጣው የኢትዮጵያ የሰብአዊ ጉዳዮች ሪፖርት እንዳስታወቀው በኢትዮጵያ የህፃናት፣ የታዳጊ ወጣቶች፣ የሴቶችና የወንዶች ወሳኝ ሰብአዊ ፍላጎቶችን ለማሟላት የሰብአዊ እርዳታ ለህፃናት ይግባኝ የሚሆን 351.1 ሚሊዮን ዶላር በአጠቃላይ ያስፈልገኛል ሲል ነው የተደመጠው። በዋነኝነት ከአየር ንብረት መዛባት፣ ያልተሳካ ምርትና በመላ አገሪቱ ከፍተኛ የምግብ ዋስትና እጦት ጋር በተያያዙ ፍላጎቶች መጨመር ምክንያት ዩኒሴፍ የገንዘብ ድጋፍ እንዲጨምር ጠይቋል ሲል ነው ዘገባው የሚያመለክተው። የቀሩትን ክፍተቶች ለመዝጋትና ህጻናትና ተንከባካቢዎቻቸው የህይወት አድን አገልግሎቶች እንዲያገኙና የአየር ንብረት የመቋቋምና ዘላቂ መፍትሄዎችን ለመፍታት ለሚፈለጉ ጣልቃ ገብነቶች ተጨማሪ አቅርቦትን ለማረጋገጥ ዩኒሴፍ ለጋሾች ተጨማሪ ድጋፍ ይጠይቃል ሲል ሪፖርቱ ነው ያስነበበው። እንደ ዩኒሴፍም ዘገባ ግጭት፣ አለመረጋጋት፣ ማህበራዊ ውጥረት፣ ድርቅና ጎርፍ እንዲሁም የኮቪድ-19 ወረርሽኝን ጨምሮ በርካታ ተደራራቢና ተደጋጋሚ ድንገተኛ አደጋዎች በመላ ኢትዮጵያ ከ29.7 ሚሊዮን በላይ ሰዎችን መጉዳታቸውን ቀጥለዋል። ከነዚህም ውስጥ ከ12.4 ሚሊዮን በላይ የሚሆኑት ህጻናት ናቸው ሲል ሲጂቲኤን አፍሪካ ነው የዘገበው። በዋይት ሀውስ አቅራቢያ በመብረቅ ሁለት ሰዎች መሞታቸው እንዲሁም ደግሞ ሌሎች ሁለት ሰዎች በከባድ ሁኔታ ውስጥ እንደሚገኙ ተነግሯል። ሐሙስ ምሽት በዋይት ሀውስ አቅራቢያ በተከሰተ የመብረቅ አደጋ ነው ሁለት የዊስኮንሲን ነዋሪዎች መሞታቸውን ፖሊስ ለኤቢሲ ኒውስ ያረጋገጠው። ፖሊስ እንዳስታወቀው የ76 ዓመቱ ጀምስ ሙለርና የ75 ዓመቷ ዶና ሙለር በዋይት ሀውስ ፊት ለፊት በሚገኘው ላፋይት ፓርክ ውስጥ በደረሰው የመብረቅ ጉዳት ሰለባ ሆነው መሞታቸውንም አስታውቋል። ሐሙስ ምሽት ዲሲ ፋየርና ኤኤምኤስ ምላሽ መስጠቱንና በዛፍ አካባቢ ላይ የተገኙትን አራት ታካሚዎችን እያከመ መሆኑን ተናግሯል። ሁለት ወንዶችና ሁለት ሴቶች ለህይወት አስጊ የሆኑ ጉዳቶች ወደ አካባቢው ወደ ሆስፒታሎች መጓዛቸው ተነግሯል። መብረቁ ከመከሰቱ በፊት አዋቂዎቹ ምን እየሰሩ እንደነበረ የሚታወቅ ነገር እንደሌለ ነው የአሜሪካ ባለስልጣናት እየገለጹ የሚገኙት። ቻይና ከአሜሪካ ጋር ወታደራዊ ትብብሯን ማቋረጣም ተሰምቷል። ናንሲ ፔሎሲ የታይዋን ጉብኝታቸው ክፉኛ የተበሳጨችው ቻይና ከአሜሪካ ጋር ወታደራዊ ትብብሮችን ማቋረጧን ያሳወቀች ሲሆን ተጨማሪ ውሳኔዎች ሊኖሩ እንደሚችሉም ሮይተርስ ነው የዘገበው። ቻይና እስካሁን ከከፍተኛ ወታደራዊ ትብብሮች ባለፈ በአየር ንብረት ለውጥ ዙሪያ ከዚህ በፊት የነበራትን የከፍተኛ መሪዎቿ የጋራ ውይይት መድረኮች ከአሜሪካ ጋር ለማድረግ መወሰኗን በውጭ ጉዳይ ሚኒስትሯ በኩል ነው ያስታወቀችው። እንዲሁም ቻይና ከአሜሪካ ጋር የነበራትን የድንበር አልባ ወንጀል መከላከል፣ ስደተኞችን ማጓጓዝ፣ አደገኛ ዝውውር መከላከልና ሌሎች ስምንት የትብብር መስኮችንም ያቋረጠችው። ቻይና ሰሞኑን ታይዋንን በጎበኙት የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ላይ ማዕቀብ መጣሏም የሚታወስ ነው። የደቡብ ሱዳን የሽግግር መንግስት ስልጣኑን ለሁለት ዓመታት ማራዘሙን አስታውቋል። ፕሬዚዳንት ኪር ጊዜው የተራዘመው ወደ ጦር የሚመልሰን ምርጫ እንዳናደርግ ነው ወይም ደግሞ ወደ ጦርነት የሚመልሰን ምርጫን እንዳናደርግ ነው ሲሉ ነው የተደመጡት። በአዲሱ ውሳኔ መሰረት የደቡብ ሱዳን ምርጫ በታህሳስ 20 ቀን 2024 ዓመተ ምህረት የሚካሄድም ይሆናል። የደቡብ ሱዳን የሽግግር መንግስት ለተጨማሪ ሁለት ዓመታት በስልጣን ላይ እንደሚቆይም ነው ያስታወቀው። የደቡብ ሱዳን የሽግግር መንግስት የሽግግር ጊዜ ስልጣን ማብቂያው እንደ ፈረንጆቹ በ2022 የነበረ ቢሆንም በሀገሪቱ ፖለቲከኞች በተለይም በፕሬዚዳንት ሳልቫኪርና ሪክ ማቻር መካከል ባለው አለመስማማትና እንዲሁም ደግሞ እየታየ ያለው ግጭትን ላለማባባስ በሚል ምርጫው እንደተገፋ ነው እየተገለጸ የሚገኘው። ያም ሆኖ እንደ ፈረንጆቹ 2018 በደረሰው የሰላም ስምምነት መሰረት በተፈለገው የስምምነት ደረጃ ያልደረሱት የደቡብ ሱዳን መሪዎች ያቋቋሙት የሽግግር መንግስት የስልጣን ዘመኑ ማራዘሙን ነው ያስታወቀው። ፕሬዚዳንት ኪር የሽግግር መንግስት ስልጣን ማራዘም በተመለከተ በሰጡት መግለጫ ነገሮች መልክ ሳይዙ ወደ ምርጫ መቸኮል አይገባንም ብለዋል። በፖለቲካ ፓርቲዎች በኩል በተደረገው የጋራ ውሳኔ መሰረት የሽግግር መንግስቱን ስልጣን ያራዘምነው እኔ በስልጣን ላይ መቆየት ስለምፈልግ አይደለም፣ ነገር ግን ዳግም ወደ ጦርነቱ ውስጥ የሚመለሰን ምርጫ ውስጥ ቸኩለን በመግባት ሌላ ተጨማሪ አደጋና ውድመት ውስጥ መግባት ስለሌለብን ነው ብለዋል። ፕሬዚዳንቱ ለህዝባቸው ባስተላለፉት መልእክት የእኛ የጋራ አላማ እናንተን የደቡብ ሱዳን ህዝብ ወደ ሰላማዊ ምርጫ መውሰድ ነው ሲሉ ነው የተደመጡት። የማቻር ቃል አቀባይ ፑክ ሁለቱ ባሎንግ በበኩላቸው ምርጫው በታህሳስ 20 ቀን 2024 ለማካሄድ ታቀዷል ሲሉ መናገራቸውን ሮይተርስ ዘግቧል። የደቡብ ሱዳን በዚህ አመት በታህሳስ ወር ሊካሄድ የታቀደው ምርጫ ማራዘግማቸው ታዲያ የሰላም ሂደቱን በሚደግፉ ምዕራባውያን ላይ ስጋትን
የፈጠረ ሆኗል። የደቡብ ሱዳን የሰላም ሂደት በማስታረቅ ረገድ ቁልፍ ሚና የተጫወቱት አሜሪካ፣ ብሪታንያና ኖርዌይ ማራዘሙ ይፋ በሆነበት ስብሰባ ላይ ሳይታተፉም ቀርተዋል። ሀገራት የሽግግር መንግስቱን የስልጣን ዘመን መራዘም ላይ ያላቸውን ቅሬታ በተወካያቸው አማካኝነት እየገለጹም ይገኛሉ። የሶስቱ ሀገራት አምባሳደሮች ለፕሬዚዳንት ኪር በጻፉት ደብዳቤ ሂደቱ ሁሉም በሚመለከታቸው አካላት ያልተማከሩበት መሆኑን አስታውቀዋል። ፍኖተ ካርታው በዚህ በፊት በነበረው የማራዘም ሂደቶች እንዴት እንደሚለይ ማሳየት አለበት፣ ግልጽ መሆን ያለባቸው ነገሮች አሉ ያሉት የሀገራቱ አምባሳደሮች ፍኖተ ካርታም ሆነ የስልጣን ማራዘም ጉዳይ ህጋዊ የሚባለው አካታችነቱ ታይቶ በደቡብ ሱዳን ህዝቦችና በዓለም አቀፉ ማህበረሰብ ነው ሲሉ ነው የተደመጡት። ፍኖተ ካርታ ወይም የስልጣን ማራዘም ሂደቱ መደገፍ እንደምንችል የምንሰጠው ዋስትና የለም ሲሉም ነው ያስጠነቀቁት። ለደቡብ ሱዳን ሰላም ከፍተኛ ሚና ሲጫወት የቆየው የምስራቅ አፍሪካ በይነ መንግስታት ኢጋድም በጉዳዩ ላይ እስካሁን ያለው ነገር የለም። እንደ ፈረንጆቹ በ2011 ነጻነቷን የተቀናጀችው አዲሲቷ ሀገር ደቡብ ሱዳን በፖለቲካ በጎሳ እንዲሁም በአመጽ ስር የሰደደ አለመረጋጋት ስትታመስ መቆየቷም የሚታወስ ነው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ጠብቃት።